በሁለተኛው ዙር ለየት ባለ መልኩ ለተወዳዳሪዎች ተንከር ያለ ተሆነ የተሰጣቸው ዳኞች ኮስተር ባላስተያየት ውጤት በካርድ የሚገልጹበት የተወዳዳሪዎች አስደሳች አሳዛኝ ሳቢ ትዕይንቶች የሚንጸባረቁበት አንደኛው ዳኛ ሌላኛውን ዳኛ ውጤት ለማስቀየር የሚሟገቱበት ትንቅንቅ ውስጥ የሚገቡበት ሶስተኛው ዙር ወጊሾ የትወና ክህሎት ውድድር አሁን ጀመረ። የዛሬ ተወዳዳሪዎች ከሎሬት ጸጋይ ገብረመድን ስራዎች መካከል አንዱ ከሆነው እናት ዓለም ጠኑ ተውኔት ውስጥ ለውድድር ምቹ የሆነው ክፍል ተቆርጦ ተሰጥቷቸዋል። ያንንም ተዘጋጅተው ዛሬ ቀርበዋል። እንመልከታቸው። ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን። በቻልኩት መጠን ሳምንቱን ሙሉ ለመዘጋጅ ተዘጋጅቻለሁ። ያው ጥሩ ስራ አቀርባለሁ። በጨቅላነቴ ነው አሉ ባንኛ የተገኘሁት። ባራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄም አላውቅ ድሮ ነው ሞሮ ድሮ በእናቴ ወር ነው ደንግጬ የተወለድኩት። አያያ ናት የነገረችኝ አያታችን እናት ዓለም ጠኑ። አንቺ ተረግዘሽ ነው ፀሐይዋ የተቆጣችን ብላ የነገረችኝ። እኔ ተረግዤ ወጣች የክፉ ዘመን ፀሐይ። በእንቆቅልሽ ነው የነገረችኝ ለድሃ ልጅ ሀብቱ የእንቆቅልሽ እራቱ እያለች አዋየችኝ የኔን የገፊቱን ታሪክ። ለድሃ ልጅ ከቁርስ በፊት ቁንጥጫ ከጉርሻ በፊት ግልምጫ ቂጣውን በእንባ አጣብቆ ቆሎ ተርሶ በጥብቆ በልንድ አይለምድ ብሎ ካክሱ እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነት የጋተች። የገፊ ታሪኬን ይኸው ዛሬ ወንድሜን ገፋሁት። ታናሽ እንዲሁን ገፋሁት። አባቴን ገፍቼ ለዓለም በቃ እንደዳረግኩት ድኝ ወንድሜንም ገፍቼ ያው ለወይን እንዳረግኩት ገፋሁት። ታዲያን ያገረሽብኛል ሞሮ በአራስነቴ መባነኔ ያ የእናቴ ወድ ውስጥ ድንጋጤ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያገረሽብኛል። ለዚህ ነው አሉ ስቄም አላውቅ ሳቅ ሳላውቅ በልጅነቴ ሀቅ አወቅኩ። ጡት ሳልጠግብ ነው የመከራን ቁም ነገር የጠገብኩት። ሲስቁ መቅናት እንጂ እኔ ሳቅ አላውቅም ሞሮ። የሳቅ ጽንስ በሕፃንነቴ ነው ነፍሴ ውስጥ የጨነገፈ። ከድህነቴ ጋር ስፋጠጥ ከችጋር ከልመና ጋር ስጋፈጥ በሕፃንነቴ የራሞት ቤታችን ሲገባ ያኔ ነው አሉ በአራስነቴ ደንግጬ የሳቅ ጭላንጭል ውስጥ የጨነገፈ። አያያ ናት የነገረች ሳቅ በጨቅላነትሽ እንደ ጥላ ክንድሽ የመለሰው ረሃብ እንደ ሞት ጥላ እቤ ተሰባችን እጓዳችን ሰተት ብሎ ገባለች። ቤት ታውቃለ ሞሮ የሞቃ የሚሉት የቤተሰብ ቤት ቀይ ያለው የሞላቄ ትዳር ልጅ ምድጃ የሞቀ ምድጃ ቤት ድባብ አድባር ማጀት ያለው የሚሉት የቤተሰብ ቤት ታውቃለ ሞሮ ታውቃለ። እኛ እናውቅ አያያ ናት ያወራችንን እንጂ እኔና ወንድሞቼ ቤት አናውቅ። ጎዳና ነው ቤታችን አስፋልት ነው መኖሪያችን ቤት አናውቅም። የኔ ውጤት ይሄን እንደዚህ ነው። የስሜቶቹ ውጣ ውረድ በደንብ አለመሰራታቸው አዲፓ አለመጫወትሽ ነው ችግሩ እና እሺ። በጣም ደስ ይላል ማለት አለፍ ያለው እና ደስ ብሎኛል በጣም።
እርሷ የጎመን ፈራሽ አሽሽ ቀምቃሚ ነበር። ጋሽ ነዳይ በልዝ ጥርስ ታስታውስ የለም? ወሮ ታስታውስ የለም? አሽሽ ፈራሽ ጎመን ቀምቃሚ ሸላይ ካራቲስት ያንፎጋሪ ቴክስ ጃክስ ፓላስ ጣላቷን ታብላ ከሰማይ ላይ ነጥራ ማጂክ አባቱ እንደተቀለለችው ታስታውስ የለም? ወሮ አያበይ ጣላቷ ያ ጃክ ፓላስ ቡዳ ቴክስ ነው። ሁለት ባለ ጡት አርጋኔው ላይ መድቧል። ደረቱ በአማሪካን አይነት ዲናሬ በላሊ በላይ አይነት ቅጠል ፎቃን የኪሱ ቦርሳ ተድሏል። ይታየኛል አሁን እንኳን ይታየኛል። አበይ አራምቤ በዚህን ስቤ የገራፊ ገብረየስን የሳምንት ዳረጎትህን ቀዳፊት ውጡን ሊያረቄ ከናት ካያያ ከናት ዓለም ጠና አጭበርበሬ ቀመቀምኩና ጣጤን ነቅዬ ነበርና ሲኒማ የገባሁት ካራቲስቷ ተራራ አክላ ከሰማይ እንደዳመና ቁልቁል ስትናድብኝ አሁንም ትምጣብኝ አሁንም ትምጣብኝ ነው አበይ። ይሄ ነው የኔ ውጤት የሚሆነው ማለት ነው። ዛሬ ስሜት በፊት በደንብ ተሰራ ነበር አሁን ምን እንደሆነ አላውቅም። የኔ ውጤት እንደዚህ ለዚህኛው ዙር የሚመጥን አይደለም። በኔ በኩል አጠቃላይ ውጤት ያስቀያሚ ሙጅሪያም ጣላቷ ጃንክ ፓላንስ ድንጋይ መተተ መንታቱት ቆልቱን ካርጋሬው መዘዘ አራት ተከታትሎ ሳቡቡልክ ገምቦ ቀዳን እያፈራረቀ ለቀቀባት። ለካስ አንጨ ቆረር ጥሩምባ ቆቅ ራዲዮ ጫጫ ምድር ነበር የዛ የማጀሪያም የድርብ ኮልት ፊሽካ ባዶ ፊሽካ እንዳየሩ ለጥይት ቁንጫ ተፈናጥራ ጣብ እንደነጥብላበታለች። ምስለ መብረቅ ከኋላው ካራቲዋን ደግና ጣብ እንደነጥብ ምን ይወጣው ተንጀረጀረ ቦካ አይና አባቱ ፈጠጠ። ገልመጥ ሲል ሃ ሰኮ ካራቴ ውጤት የሚሆነው ሙሉ ቀይ ነው። ድምጽ ጥሩ ነው ግን መሰረታዊ የሆነ የታሪኩን መረዳት ገጸ ባህሪ መረዳት ችግር አለ። የኔም ቀይ ነው በዛሬ በዚህ ገጸ ባህሪ እንደዚህ የተፋሰዘ ነገር እንትን የለም። ስለዚህ ያው ሁለቱም ቀይ ከሰጡ እኔ አረንጓዴም ብሰጥ አይሆን ግን አልሰጥህም። ኤኒዌይስ ለሚቀጥለው ዙር አልተሳካ። በልጅነቴ የረሃብ ሞት ቤታችን ሲገባ ያኔ ነው አሉ የሳቅ ጭላንጭል ነፍሴ ውስጥ የጨነገፈ። አያያ ናት የነገረችኝ ሳቅ በጨቅላነትሽ እንደ ጥላ ክንድሽ የመለሰው ረሃብ እንደ ሞት ጥላ ቤተሰባችን እጓዳችን ሰተት ብሎ ገባለች። ቤት ታውቃለህ ሞሮ የሞቀ ቤት የሚሉት የቤተሰብ ቤት ቀሄ ያለው የሞላ ቀሄ ትዳር ልጅ ማጀት የሞላ ማጀት ያለው ቤት ድባብ የሰው ልጅ ቤት ታውቃለህ ሞሮ
እኛ ግን አናውቅም። አያያ ናት የነገረችን እንጂ እኔና ወንድሞቼ ቤት አናውቅም። የኔ ውጤት ይሄ ነው። የኔ ውጤት ደግሞ ይሄ ነው። ስለዚህ አጠቃላይ ውጤቱ ይሄ ሆነ ማለት ነው። ብቻ ደስ ይላል። ይሄንንም ቻሌንጅ እስከዚህ ደርሼ ይሄን ቻሌንጅ ማየቴ ደስ ይላል። አይ ዶንት ኖ ብቻ ማለት መጥፎ ስሜት አይደለም የተሰማኝ። አመሰግናለሁ በጣም። እርሷ የጎመን ፈራሽ የሐሽሽ ቀምቃሚ ነበር ጋሽ ነዳዬ ብልስጥርስ ታስታውስ የለ ሞሩ ታስታውስ የለ ብልስጥርስ ሽሻ ፈራሽ ጎመን ቀምቃሚ ያን ፎጋሪ ቴክስ ጣላቷን ጃክ ፍላንስ ሀ ብላ ማጁክ አባቱን እንደተቀለችው ታስታውስ የለ ሞሩ አያብ ያ ጣላቷ ጃክ ፕላንስ ቡዳ ቴክስ ነው። ምን ታጥት ኩልቱን አርጋኔው ለመድዋ ደረቱ በአሜሪካው ዲናሬና ባላም ሳላሊ በላ አይነት ቅጣል ፎቃኒ ኪስ ወር ወር ሰውስ ተጭኗል። ይታየኛል አሁን እንኳን ይታየኛል አበይ ያራም ቢንቢንዝ ቤ የግራፊን ገብርኤልስ የሳምንት ዳረጎትከን ቀዳፊት ቡጥል ያረቀ ከእናት ከአያያ እናት ዓለም ጠናጭ በር ብሪ ቀምቀም ጣጣይ ነቅ የነበርና ሲነማ ይገባውት ካራት እስቷ ተራራ አከላ ከንፋውጣ እንደ ደመና ከፊልም ውስጥ ቆልቆል ስትናድብኝ አሁንም ትምጣብኝ አሁንም ትምጣብኝ ነው አቤ ያ አስቀያሚ ሙጅሪያም ጣላቷ ጃክ ፍላንስ ድንጋይ መከተ ምን ታጥት ኩልቱን ካርጋኔው መዘዘ አራት ያከታተሉ ሳብ ውልቅ ገንቦ ቀዳል እያፈራረቀ ለቀቀበ ለካስን ጨቆረርጥሩን ባቆቅ ራዲዮ ጫጫ ምድር ባዶ ሜዳ ግስላ ብቻ ነበር የዛ የሙጅሪያም ድርብ ኮልት ፊሽካ ሁሉ ባዶ ፊሽካ ካራቲስቶ እንኳን ጥይቱ ባሩዶ አልሸተታት እሷ ሆየ ነብሮ ድምሉቃ ንፋስ አባታን ሻጥራ ስትሰራ የሴክስ ሻሚዞን በሰው ቅርጽ ነፋስ ላይ በታክቲላ ማሰቅላ ብረት ለበስ ግላዲያተር እርቃኗ እንደ አየር ወለድ ጥይት ቁንጫ ተፈናጥራ ምስለ መብረቅ ካራቲዋን ከኋላው ደግና ጠብ እንደ ነጥብ ብላበታለች። መብረቅ ከኋላው ጠብ እንደ ነጥብ ምን ይዋጠው ተንጀረጀ ቦካ አይና አባቱ ፈጠጠ ዞር ሲል ሀ ሴኮ ካራቲ ማጁክ አባቱን ሀ ሴኮ ታረጋስ ግልብጥ እርግጫ ግግ አባቱን ሀ ሴኮ ድዱን ገግታ ደድታ ገግታ እንደ ሙጃ ከለወተች። በመጨረሻው ስትሞት እንኳን ቤሳ ቤስቲና አትፈራም ነበር አቤ ምንም አትፈራም ነበር ቤሳ ቤስቲን አይደል ሞሮ አይደል ዮሐንስ ጥሩ ነው የተጫወተው። ለመረዳት የሞከርክበት መንገድ በጣም ወድጄዋለሁ። ጥቃቅን ነገር ዳርቲኩሌሽን ቃላት ረክጦ ማውጣት እናም የመሳሰሉ ቴክኒካል የሆኑ ተሰሙ ችግሮች አሉ እንጂ አረንጓዴ በቢጫ ግን ያን የምታወራለን የምትነግረን ነገር ግን ኢማጅን ማድረግ መቻል ነበርብን። ስለዚህ እኔ ምሰጥ ቢጫ ዮሐንስ እነዚህ ነገሮችን ልታስተካክል እፈልጋለሁ። እኔ ስሜቱን ግን በደንብ ተረድቶ ገብቶ ሰርተዋል ብዬ አስባለሁ። ስለዚህ እኔ የምሰጠው ውጤት ምንድን ነው የሚሆነው መሰለ እንደዚህ ነው። ስለዚህ በደንብ ውጤት አልፋል ማለት ነው።
በጨቅላነቴ ነው አሉ ባንኝ የተገኙት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኙት። ለዚህ ነው አሉ ሳቅም አላውቅ ድሮ ነው ሞሩ ድሮ በእናቴ ሆድ ነው ደንግጬ የተወለድኩት። አያያ ናት የነገረች አያታችን እናት አለምጠን አንቺ ተረግዘሽ ነው ፀሐይቱ የተቆጣች ብላ የነገረች። እኔ ተረግዤ ወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረች። የድሃ ልጅ ሀብቱ የእንቆቅልሽ ራቱ እያለች ያዋየች የኔን የገፊቷን ታሪክ። ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻው በፊት ግልምጫ፣ ቂጣውን በእንቧ አጣብቆ ቆሎው ተርሶ በጥብቆ በል እንዳይለምድ ብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነት ያጋተች። የገፊ ታሪኬ ይኸው ዛሬም ወንድሜን ገፋሁት፣ ታናሽን ዲቡን ገፋሁት፣ አባቴን ገፍቼ ለዓለም በቃኝ እንደዳረኩት ዲቡ ወንድሜንም ገፍቼ ያው ለወህኒ ዳረኩት። ከገጸ ባህሪዋ በጣም ርቀሻል። አንዳንድ ቦታ ነው ደህና ስሜት ያለሽ እንጂ ብዙዎቹ በጣም ሩቅ ናቸው ለእኔ። ግን አንዳንድ ነገሮች ስላየው ምናልባት በእኔ በኩል ብታልፍ ጥሩ ነው እላለሁ። የአንተ ውጤት ምንድን ነው? አረንጓዴ። ከዛ መሲ የምትለውን እንስማ። የኔ ቀይ ነው። ስለዚህ አጠቃላይ ውጤቱ የሚሆነው ቀይ ነው ማለት ነው። ውስጥ ያላትን ህመም አላወቀችው። ህመሙ ምናምን እኮ አዲስ አይደለም። ቅድም ያልነው ነገር እሱ አይደለም። አዲስ ህመም አይደለም ያመማል። ግን ሁሌ ነው በቃ እንትናት ኑሯ ነው ምናምን። ልክ መታሰሩን ምናምን ስታወራ ነው እኮ ወንድሟ አሁን እሱ ላይ እንደውም የተሻለ ተጫውታለች። ገፍቼ ምናምን ስትል ኢነርጂ ጨመረችበት። ግን ይሄ ከዛ በፊት ኑሮ ያደከማት ህይወት የሰለቻት ሴት አይነት አይደለችም። የገጸ ባህሪዋ ስሜት እኮ ሩቅ እኮ ነው ሚኪ። በጣም ሩቅ እኮ ስሜት ነው። አሁን እንደ ሰው ስታስበው አሁን ገጸ ባህሪዋ በተረዳችበት መንገድ ነው። አሁን እሷ የተረዳችበትን መንገድ ሳየው የምር ኢንተርፕሬት ለማድረግ ለመተርጎም እኮ ሞክራለች። የመጀመሪያው ላይ ስፔሻሊ በጣም በዚህ እድሜዋን ሊያስደንቃት የሚገባው መሰለ እንትኑን በቃ የጎዳናውን ቤቴ ብላ ተቀብላ እንደ አክትሉ ልታደረግበት የሆነ ነገር ልጨምርበትም አልሞከረችም። በቃ ኑሮ ሞሮ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እያለች ነበር የምታወራው። የሆኑ ስሜቶች እንትን የሚሏት ላይ ነገር ላይ ነው የተነሳችው። ኤኒዌይ እንግዲህ ወድቃለች፣ ምን ይደረጋል። አሃ ጥርሷ፣ የጎመን ፍራሽ፣ የሐሽሽ ቀምቃሚ ጋሽ ንዳይ ነበር። ብልስ ጥርስ ታስታውስ የለም ወሮ ታስታውስ የለም። ብልስ ጥርስ፣ የሐሽሽ ፍራሽ፣ ጎመን ቀምቃሚ፣ ሸላይ ካራቲስቷ፣ ያን ፎጋሪ ቴክስ ፕላስ ጃክ ፕላስ ዋን ሃ ብላ ከሰማይ እንደ መብረቅ ነጥራ አባቱ ማጁካን እንደነጠቀችው ታስታውስ የለም ወሩ። አየ አበይ ጠላቷ የአጃክ ፕላንስ ቡዳ ቴክስ ነው። ሁለቱ ባለጡት ኮርት አንገቷ ላይ የርዝ አርጋኒው ላይ መድቧል። ደረቱ በአሜሪካ ዲናርና ባለ 50 ለልበለቀጠል አይነት ፎቅ አንኪስ ቦርሳ ውስጥ ተጭኗል። ይታየኛል፣ አሁን እንኳን ይታየኛል። አራምቤ ቤዚን ስቤ የገራፊ ገብረ የስ የሳምንት ዳርጎትን ቀርዳ ፊት ቡጠሌ አረቄ ከእናትህ አያያ ከእናትህ አለም ጠኑ ጨርብሬ ቀምቅሜ ጣጤ ነቅዬ የንብርነት ሲኒማ የገባሁት ካራቲስቷን ክንፍ አውጥታ
ተራራ አክላ ከፊልሙ ውስን ተቆንቁላ ብስነድ ቢኗ አሁንም ትምጣብኝ አሁንም እንኳን ትምጣብኝ ያ ሙጀሪያም ጣላቷን ጃክ ፕላንስ ቡዳቴክስ ድንጋይ መከተ ሳብ ቡልክ ሳብ ቡልክ ሳብ ቡልክ ያለ ቀዳን አላይ ወላይ አፍራር ቆልቀቀባት እኔ ምንም ነገር ያየሁት ነገር የለም አስተያየትም ለመስጠት ንባብ ብቻ ነው ስለዚህ ለሰጠ የምችለው ነገር ይሄንን መላኩ አንድ ነገር ብቻ ልንገር ወደፊት እዚህማ ውስጥ መቀጠል ለምትፈልግ ከሆነ አንብበህ ያልገባህን ነገር እንዴት እንደ ቃላቱን ብቻ አንብበህ እኮ ነው አሁን አጥንተህ የመጣኸው ኑ ተዋናይ እንደሱ አይደለም ዲ ተዋናይ እኮ ደራሲው ከጻፈው ውስጥ እንኳን ገብቶ እኮ ይመረምራል የራሱን ትርጉም ይሰጣል እኮ አንተ እኮ እንደንተን ያነበብከው የሆነ የማታቀውን ቻይንኛ ቻባ ቻቺን ፒንቺንቻ ኪ ቻቺን ኪንኪ እንደሚባለው እኮ አንብበህ የገባህን ነገር ነው መስራት ያለብህ እሺ ያው እንደተባለው እኔ እንኳን አረንጓዴ ልሰጥ ነበር ያሰብኩት ግን እነዚህ ሰዎች ቀይ ስለሰጡ አጠቃላይ ወጥቶ ቀይዮማል እንግዲህ አጠቃላይ ግን እንደጠበቅ ነው አይደል እኔ እንደዚህ አልጠበቅኩም ሶስተኛው ዙር ላይ በጣም ተዘጋጅቶ ይመጣሉ ብዬ ነበር ያሰብኩት ማለት በተሻለ ሁኔታ ብዙ ነገር ተነግሯቸዋል ከመጀመሪያው ዙር ጀምሮ ከዛ ኦሪንቴሽን ከዛ ሁለተኛው ዙር ላይ ብዙ ነገር ተነግሯቸዋል ስለዚህ አሁን ስለ አክቲንግ ማውራት የለብንም ካራክተሩን ስለማግኘት ያለማለት ነው ግዴ ሰጥቶ ግዴ ሰጥቶ እንትን የማለት ጉዳይ እኮ ነው አሁን ብዙዎቹ ላይ ማየው ብዙዎቹ ላይ ያለው የዝግጅት ማለት እንዳለ በጣም ያስታውቃል አንብቦ ምናምን ሲሰጥቶ ነሄ ባለቀ ሰዓት 11ኛው ሰዓት ላይ እንደምንም አጥንቶ የመምጣት አይነት ነገር አለ አይደል አሁን ዲያሎግ እያጠናኩ ትንሽ ነገር ስሜቱ ትንሽ ነገር ይገባል አሁን እሱ ቃሉ ሁሉ ነው ያልገባው አይ መጨረሻ ተቃራኒ ሆነ ደሞ የኛው ዙር በፊት ሴቶች ነበር ጠንካራ ነበር አረ አሁን ደሞ እንግዲህ እንደጀምሩ ሆኖ ወንዶች ናቸው ጠንካራ ይሆኑ ያሉት ያው እንትኑ ለነገሩ አሁን ውጤቱን ስለማይውት የሚመጡቱ የበለጠ የመረጋጋት ይመጣሉ አሰጣቸው ደሞ ቀድሞ ነው ስክሪፕት አሁን የተሰጣቸው እንደበፊት አይመስለኝም ነው የጦስ ዶሮ ሆኑ ማለት የጦስ ዶሮ በጣም ጥሩ በጠቅላነቴ ነው አሉ ባንኝ ተገኘው ባራስነቴ ደንግጬ በእንቅልፍ ልቤ ደንስሼ ተገኘው ለዛ ነው አሉ ስቄ ማላውቅ ድሮ ነው ሞሮ በእናቴ ወድ ደንግጬ ተወለድኩት አያያ ናት የነገረች አያታችን እናት ዓለም ጠን አንቺ ተረግዘሽ ነው ጻይታ የተቆጣችን ብላ ነገረችኝ እኔ ተረግዤ ወጣች የክፉ ዘመን ጻይ በእንቆቅልሽ ነው ነገረችኝ የደሃ ልጅ አፍቶ የእንቆቅልሽ ራቱ እያለች አዋየችኝ የኔ ጋፊቷን ታሪክ የደሃልሽ ከቁርሱ በፊት ቁንጥጫ ከጉርሻው በፊት ግልምጫ ቂጣውን በንባጣቆ ቆሎውን ተርሶ በብጥቆ በል እንዳይለመድ ብሎ ካክሶ እንቅልፉን በእንቆቅልሽ ተርሶ እያለች የገዛ ታሪኬን በልጅነት የጋተች የገፊቷን ታሪክ ያው ዛሬ ወንድሜን ገፋሁት ትንሹን ቪዲን ገፋሁት
አባቴን ገፍቼ ለዓለም በቃኝ እንደዳረኩት ወንድሜን ገፍቼ የውሎዬን ዳረኩት ገፋሁት። ታዲያ ያገረሽብኛል ሞሮ? በራስነቴ መዋነኔ፣ ያ የእናት ሆድ ውስጥ ድንጋጤ፣ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልብ ያገረሽ ሲስቁ መቅናት እንጂ እኔ ስቅ አላቅም። ብሩ ሳቅ ሳላቅ በልጅነቴ ሀቅን አወቅኩ። ጡጥ ሳልጠግብ ነው የመከራ ቁም ነገር የጠገብኩት። ከመከራ ከልመና ከልመና ጋር ስፋጠጥ ከጅካር ከልመና ጋር ስጋፈጥ የራሞተ ቤታችን ሲገባ ያኔ ነው አሉ የሳቅ ጭላንጭል ውስጤ ጨነገፈው። አያያ ናት የነገረች የሳቅ ጽንስ እንደ ጥላሽ በክንድሽ የመለሰው ራብ እንደሞት ጥላ እቤተሰብ ዋችን እጓዳችን እቤታችን ሰተት ብሎ ገባ ያለች ቤት ታውቃለህ ሞሩ፣ የሞቀ የሚሉት የቤተሰብ ቤት ቀዬ ያለው የሙላው ቀዬ ትዳር ልጅ ምድጃ ያለው የሙቀ ምድጃ የቤት ድባብ አድባር ማጀት ያለው ማጀት የሞላው የቤተሰብ ቤት ታውቃለህ ሞሮ። እኛ ግን አናውቅም። አያያ ናት እንጂ አወራችልን። እኔና ወንድሞቼ ቤት አናውቅም። አስፋልት ነው ቤታችን። እሺ ፋሲካ፣ ስሜቱን ለመረዳት የሞከርሽበት መንገድ አሪፍ ነው። ልትረጃት ሞክረሻል፣ ልታሳይን ሞክረሻል። ግን አንዳንድ ችግሮች ነበሩ። ትንሽ ነርቨስነት ስለነበረሽ አንዳንድ አርቲፊሻል የሆኑ የፊት ገጽታዎች ነበሩ። ዜማ ነበረው፣ አንድ አይነት ተመሳሳይ አይነት ፊት፣ ሞኖቶነት ነው። አንድ አይነት ተጀምሮ እስኪጨርስ ከስሜቶቹ ጋር ምናምን ከፍ ዝቅ ማለት፣ ዲያሎግ ላይ እርግጠኛ አለመሆን፣ አለመዘጋጀት። ይሄ አሁን በዚህኛው ደረጃ መቼም አንጠብቅም። በእኔ በኩል ቀይ ያለው ግን ከኋላ ለፍንጮቹ። እኔ ስሜቱን እንዳገኘሹ ተሰምቶኛል። ስሜቱን አግኝተሸዋል። እንደተባለው ዜማ ነበረው ድምፅሽ። ትንሽ የመጠራጠር ነገር ነበረሽ፣ ግን ስሜቱን አግኝተሸዋል። መጀመሪያ ስሜቱን ማግኘት አይደል የተዋናይ እንትን። ከዛ በኋላ ግን ሌሎች ነገሮች ላይ መስራት አለብሽ፣ ዜማ እንዳይመጣ ሌሎቹን ነገሮች ደግሞ ድምፅሽ ላይ
መስራት ይኖርብሻል። ግን ለዛሬ ነው አረንጓዴ ሰጠሁሽ። እኔ ሰጠሁሽ ቀይ ከፊት ከኋላ አረንጓዴ ነው። ለጥሩ ነገሮቹ ነው አረንጓዴ ያደረኩት እኔም እንደሚኪ ማለት ነው። ስለዚህ ድምር ውጤቷ ምን እንደሚሆነው ማለት ነው። አረንጓዴ አይደል? ነው ሁለታችሁ እኮ ቢጫ እንደሰጣችኋት ነው የሚቆጠረው። አረንጓዴ በቀይ ሲሆንና ቀይ አረንጓዴ ነው። አንተ ምንድን ነው የሰጠው? ቀይ አረንጓዴ። አይ እኔ ያለብኝ እንትን ነገርኩሽ። የቃለ ተውኔት ግር ካለሽ ጊዜ ጀምሮ ያለሽ ነገር በጣም ተበላሽቷል። በጣም ዝም ብሎ ነው ያልሻቸው። ቀደምም ገልጫለሁ፣ ያንዳንዱ የዚች ገጸ ባህሪ ያንዳንዱ ቃለ ተውኔት ጥልቅ የሆነ ምሬት አለው። በጣም አይደል? ህይወትን አታውቃትም እና በጣም ነው የምታሳዝነው። እና እሱን ፊሊንግ አጥተሽዋል ልክ ቃላቶቹ ሲጠፋሽ ማለት ነው። እና ቃላቶቹን ዝም ብለሽ እንደዋዛ ነው ያልሻቸው። ከዛ በኋላ ያሉት እስከ ቃላቶቹ መጥፋት ድረስ ያለው ላይ ከተስማማ አይ አላት። ግን አረንጓዴ በቀይ አርግና አሳልፍ። እኔ በኔ በኩል ያለው ነገር ምንድነው፣ ትንሽ ተረድታት ልታሳይ የሞከረችበት መንገድ መረዳት አንድ ነገር ነው። ለማሳየት የሞከረችበት መንገድ በጣም ቲያትሪካል ለማ በጣም አርቲፊሻል ነገር ሆነብኝ። እንደሱ ያደረገችው ቃላቶቹ ሲጠፋት ነው። አይ ከመጀመሪያውም ጀምሮ ቃላቶቹ ሲጠፋት ነርቨስ ሆነ። እሱማ ከዛ በኋላ ያለውማ እንትን ነው። አሁን እኮ እኔ አሁን ከአንተ ጋር ማልስማማው ምንድን ነው፣ መጀመሪያም ላይ የገጸ ባህሪዋን መረዳቷን ለማሳየት ታሳይ የነበረው ፊቷ ላይ ትጫወት የነበረው ነገር ከመረዳት በላይ ሆነና አርቲፊሻል ሆነብኝ ነው። ኦቨር አክቲንግ ሆነብኝ ለኔ ነው። ስለዚህ አንተ እስከ ፈርስት ሀፍ ድረስ ደህና ነው ካልክ ቀይርና ማሳለፍ ትችላለህ። ምን ይሻላታል? አሳልፋ። ስለዚህ ምንድነው የምናደርገው? ስለዚህ እንግዲህ የፋሲካ ጣፋንታ አንተ እጅ ላይ ነው ያለው ለማለት ነው። ያሳዝናል። እኔ ላይ ከሆነ ክፉ ነው። ቃል ትገቢያለሽ ለሚቀጥለው ዙር እ የምር እሺ። ስለዚህ እንደዚህ ቀይረዋል።